السلام عليكم ورحمة الله وبركاته كبرتنا كبران يا راديو نجاشة دماج وتشحشن يا مزنانيا زقجس كفلا دماج وتشحشن اندمنا الله شيء اندم سنت تحتوال زاري من دتل لما دوب مزنانيا زقجس كفلا تشن ونقول تشحشن ان ما قربون ودنا انت مالتين او قد لنا يا زاري انقدايه بهلا تشن بيت استيال لنا ونتل من ناقر بالا سواو بكود السيلين جن ما سواو وقد سلوهنا ودنا انت عدر سالنو جواتو بسمونين يو يموت اكستت زوريانو فزيك ستاتوست إتلايوس راوش تسرتوها كذاك تسروت سراوش تست انجدي ليت على تكرت يسابو موت أسماء يتسنيو نشيدانو بسوزوريانو من جواتو يزاري انجداي بإسلاماوي يتباب يمزنانيا طبق عنو بي أمنال لهن يوسف يتسنيو فيلم تاوكو تالاحشو يوسف فيلم وستفي على درشالو مدركو تشاكتنا بتلايا يجزي يادم كلنا بألماويوم بزيبينيا سفر بمسلم سفر لمدرك كتفتروا سواتش عندو نوبل يعجان ننكو اي مسلين بميمبر ملتي ميديا production بمودة زكيج تمن ديهو تاوكو تالاحشو اهون بزاوية تيليفزيون سراوند قطلنو هنغفاو غازيتنيا محمد فرج نو يزاري انقداي محمد لزاري لنا جاشي راديو ادماج وشتاشن انقدا اونه سلاك عرب كليك با الله سم امسكنا لو هنين بتام امسكنا لو واندمي سيد سلقت أمي محمد النورة مرحبا بسم الله الرحمن الرحيم قد سانجري ودها ساورتشنو من هيرو أرل كفيداك سنة النساء فيداك بنقرات شلاي سوست قد أمي عنا جو من قد يتساتفو بس أيوب آدم أل صديق خدر أل ندرسو أني من البركونينا بزوك زي أنا ياو يتلمد لايك هون سعيد يهونو نقروش لايك كفيتكو هون ويدا كفيتنو تابلو كتعمنا ليلو يسووش كبونو بينورم بألفو ألفو هينن بقلس إمان ساعت إمايت كفتتو تشالونا في داكا لاي يساريك درشان دنبر ماستوس يسفل لقال بيرونو يزعفنو يو كستاتو ميتابوكنو ملكنيو عليه الصلاة والسلام بألوالو باتي ميان فصابوش تندش بك بك مالتي جمارو باتنا بركزي كادم معلنا عندنا نجيزي اندالا ما كفو مسلم ما برسب سميتهن بتباب مجلس تفلقال له لازيدة مو بتقام كربنا ترو لتلو متشلو منجد كالوت انجدي انتنو تشوست سنة قد ما عندو يمسلينيال السنة مو ودزي ما عمتته بزامل ستسراو سووش قا يمكو يتاك مكفلة بزوك زي أستولك هنا سأليان يهونا نحساب انكتي ببروش شرالا يهيدو بتنا مجرس ياكتات شو يقد ما عندو يبالال بقد ما نمي عالكو حساب دار مدرس انديشل قد ام بتعمي عالكزال ይሄ እንግዲህ የራሱ ግጥም ለየት ያለ ባህሪውም ጭምር ነው ሶ ፊዳከ ላይ ሳዲቅም ያዩብም እጅ ነበር የበለጠ ድርሻም እንደነበራቸው እሱ ማስተዋስ ያስፈልጋል ከዛ በኋላ ያው በቅርብ የተዘጋጀው የከውኑ ሞገስ አለ መርኩዝ 6 ላይ የመልክተኛው ረሰላ ሰላም ሰበና የሚመለከት ዝግጅት ስለነበረ ለሱ ያን ዝግጅት ጀስት የሚያደምቅ ليلة يتباب سرا يا مركوز عندما تقو تباباتنا يقوم نقر ميكوون بات مدركنو شو يكونو موغس بزانو يمتاو انقديش مامي زاري من جاوبتو بموت او كستت زوريانو عندما تاوك او بهولت شسابات بنبي صلى الله عليه وسلم زوريا يساكشون سم يمياغود የተለያየ ነገር ተነሳ ያንንም በህብር የተዘመ ነሽዳ ነበር ፊዳከና እዚያ ላይ ያንተ ውብ የግጥም ስራ አለ ከዚያ በኋላ ከፊታችን የነበረውን የከውኑ ሞገስን ማስተዋወስ እንችላለን ተወዳጁ የብስራት ዜናንም ማስተዋወስ እንችላለን እነዚህ የግጥም ስራዎች ያንተ ስራዎች ናቸው ተወዳጅ ናቸውና እንግዲህ አንተን ምናቀው በጋዜጠኝነቱ ነው ገጣሚው መሐመድ ከየት ነው የሚጀምረው والله ከግጥም ጋር ተዋወቅኩበትን አንድ ሴናሪዮ ማንሳት እችላለሁ አምስተኛ ክፍል ወይ አራተኛ ክፍል ይያለው ይመስለኛል አማርኛ መምህር አሳይመንት ጥቅም ጽፋችሁ ነው የሚል ጽፌ መጣሁኝ ወፊቱን የሚል ገጥም ኮፍ ጋር የሚገናኝ ገጥም ጽፌያለሁ ማስተዋወሰው ነው መነገር ከዛ በኋላ የመጨረሻ አንድ ሰው ሲሉ ቀስ አድርጌ ጄን እንዳወጣው ስለዚህ እንዴት እንዳዩኝ አላቅም ከዛ ሳነበው አራተኛ ክፍል ወይም አምስት እንደዛ ይመስለኛል በጣም ተገረሙ አመሰግናቸዋለሁኝ በዚያ ከጠዩ አለት እሳቸው የጫሩት ነገር ዛሬም በጣም ብዙ ሰዎች እኮ የሆነ አቅም የሆነ ኒዕማ አላህ ሰጣቸው ተሰጥቶ ይኖራል በአማርኛ መመሮቻቸው አትመካኝ አማርኛ
በጣም በቃ ነው ያረሳቸው መምህር ተስፋለት ይባላሉ። ቆሜ ማዳመጥ ጀመርኩኝ ሳቸው ሲገቡ እና ለምን እንደሆነ በማላቀው ሁኔታ አማርኛ መምህር ሲመጣ ቆሜ ነው መጨረሰው። እንደውም አንድ ቀጽል ስሙሉ ሰጥተውኝ ነበር አስተውሳለሁና በጣም ይተርኩልን ነበር ሚገራርሙ አጫጭር ልቦለዶችን ያነቡልን ነበር። ብዙ ነገር አጋብተውብኛል። እንደው አንዳንድ ጊዜ አይደል መምህር ምን ያህል ሰዎች እንደሚቀርስ ግን በግጥም ደሞ ስም የሚሰሩ ነገሮች በጣም ያሞኛል። ሙዝ ላጥ ዋጥ ግጥም ነው አሁን እንደዚህ አይነት አይደል አረንጓዴ ቢጫ በሁሉ ማቅጣጫ ምን ያምን አይነት ግጥሞች የእውነት በጣም ያበሳጩኛል። ግጥም የመጨረሻው ፊደል ቀለም መመሳሰል አይደለም ሆያቱ መመሳሰል ወይ ደግሞ ይሆነ በጣም መራቀቁ ምናምን አይመስለኝም ፍልስፍናው ነው። ስለዚህ አዲስ ነገር በተሰጠኝ ደስ ይለኛል። ግጥም ነው ብለህ ስትመጣ ብታወራ ይሻለኛል። ግጥም ነው አትበለውና አልፎ አልፎ ሰማል ወሬ በዜማ እንሰማለን አይደል? ግጥም ውስጥ ምንም አዲስ ነገር የለም። ወሬ በዜማ ነው የሚሆነው እና ብዙም እኔ አልታገስም። በጣም አንዳንድ ጊዜ ለዜማ ብዬ የምታገሰው ግጥም አለ። አልፎ አልፎ ደግሞ ለግጥሙ ብዬ የምታገሰውም ደግሞ ዜማ ይኖራል። ወሬ በዜማ ከሰው መታገስ አልችልም። አሁን አልታገስም ብለኛልና እንቅጩ ነው የምትናገረው። ይሄ ደግሞ ጥቅም እንዳለው አምናለሁና ይሄ ባህሪ ከየት የመነጨ ነው? እንዴት ነው ያዳበርከው? አስለን እኔ በተፈጥሮዬ ልክ ያለውን ነገር መቀባባት ደስ አይለኝ። ልክ ካልሆነ ልክ አይደለም። እንዴት ልክ ሊሆን እንደሚችል እናውራ። የሚሻለው እሱ ነው ለኔም ላንተም። እንደዛ ነው ማስበው። ፑሽኪን ስነጽሁፍ ምሽቶች ላይ ያው ከዚህ ቀደም አቀርብ ነበርና ማባቶ ለፊት እናውራው ይሆናል ራሱ ወደዛ እንዴት ማቅረብ እንደጀመርኩኝ። አንድ ጊዜ ቁርአን ላይ የሚያላግጥ ግጥም ሰምቼ ነው ቀጥታ ወደዛ ስራዎችን ማቅረብ ጀመረ የነበረው። ዞሮ ዞሮ እዛ ቅድመ መልከታ የሚባል ነገር አላቸው። ግጥሙ ከመቅረቡ በፊት ከፍተኛ የሆነ አደገኛ ገምገማ አለና ምናልባት እሱ ትንሽ አጋባቢ ነገር ሊኖር ይችላል ብዬ አስባለሁ። ግን በሌሎችም የህይወት እንትኖች ውስጥ የህይወት መልኮቻችን ውስጥ የሆነ ነገር ካልተመቸኝ ማጎንበስ ደስ አይለኝ። ይሄ ነገር ልክ አይደለም ነው የምልህ። እኔ የተሰማኝን ነው የምናገረው። ከዛ በምክንያት እናወራ። ልክ መሆኑን ደግሞ አንተ ታሳየኝ ይሆናል። ምክንያቱም የተለየ ማዕዘን የተለየ ጌታ ይኖርሃል። ከዛ የኔን ሀሳብና ያንተን ሀሳብ ትክክለኛ ወደሆነው ነገር ደግሞ እናመጣዋለን። የግጥም መመዘኛዎች ወደሚባለው እንግዲህ ብዙ መከራከሪያ ቢኖርም በሚያግባቡን ግጥማችንን እንመዝናለን። ያኔ ይለየናል። ይሄው ነው ሙስሊም ያልሆኑ ሰዎች ሱቅ እንኳን አልተቃጠለም ንብረቱ ነበር ሲዘረፍ የነበረው። እሳትን በዚህ መንገድ ማሰልጠን ይቻላል? ተቃጣይ ነገር ያገኘ እሳት እንዴት ሊበላ አይችልም? አንዱ እሱ ነው። ሁለተኛው እሳት የሆኑ ሰዎችን ያሰለጠኑት እንደ እሳት የሚፋጁ ሰዎችን የእቶኑን ሸሽጎ ጥርሱን አሳይቶ የሚል አንድ ግጥም አንድ መንቶ አለ እዛ ላይ። እቶኑን ሸሽጎ ጥርሱን አሳይቶ በቁም የሚያቃጥል ጀንበርን ሸኝቶ የሆነ ነገር ሲገዛ በኋላ እንደሚዘርፍህ በኋላ እንደሚወስድ ርግጠኛ እንኳ ሆኖ ትላንትና እንዲህ ነበር ነው የሚለውን ስሜት መፍጠር ፈልጓል። እንግዲህ በተወሰነ መልኩ ቅድም ሳነሳለህ እንደነበረው መነካት ቀዳሚው ነገር ነው። የተለየ ፍቅር አለህ ስራዎችህ ባጠቃላይ የመጡት በጋራ ነው የቀረበልንና መሐመድ ከጋራ ነገር ጋራ የተለየ ነገር አለው። ሰዎች አብረው ካልቆሙ ደስ አይለውም። ይሄኛው በሌላኛው መንገድ አዎ ሰዎች አብረው ቢቆሙ ነው ደስ የሚለኝ። ግን በዜማ ቋንቋ ምናወራ ከሆነ በህብረት የሚሰሩ ስራዎች የራሳቸው ክለር አላቸው። አስተውለህ ከሆነ ነሽዳዎች ሲዘጋጁ ብዙዎቹ ላይ ኦልሞስት 100% ልንል እንችላለን ሰዎች ጆሮ ላይ የሚደርስ ነገር ውብ መሆን አለበት። የሚያሰለች ከሆነ ማንም አይሰማም። ስለዚህ አሁን የብስራት ዜናን አንድ ሰው ቢሰራው ብለህ ስታስብ ብዙ ነገር ነው የሚጎለው። የተለያዩ ከለሮች አይደል ያሉት አይደል? አስማማው አዲስ ሰው ነው። መሐመድ ሰይድ ሌላ ነው። ቶፊቅ በጣም የሰቀለበት ስራ ነው። መሐመድ አወል ሰራ አቶ እኔም ላወራው አልችልም። የህብረት ስራዎች በጣም ስራውን የማፍካት አቅም አላቸው። ይሄ መጀመሪያው ነው። ዞሮ ዞሮ በዚህ መንገድ ጉዳዩን ሰርተነዋል። እንዳልኩት ኪነት ወይም ደግሞ ጥበብ የሚባል ነገር አንድን ክስተት ከዘመን ዘመን እንዲሻገር የማድረግ አቅሙ በጣም ከባድና የተገራ ነው። ለዚህ አሁን የሞጣ ክስተት ጨርሶ አይረሳም። ለምን በኪነት አቆይተነዋል ብዬ አስባለሁ። በጥበብ ገና ነው፣ ይሄ ጅምር ነው። ሌሎች በጣም በርካታ የምንጠብቃቸውም ሰዎች አሉ። ሀቢብ፣ ይቺ ሀገር የተገነባችበት ግብአት ውስጥ አንዱ እኮ ኪነት ነው። ወደ ኋላ ልመልስህ መሐመድ። ስትሰማው እንግዲህ በተለያየ መንገድ ሰምተናል እና መጀመሪያ ስትሰማው ምንድን ነው የተሰማ? ባለሙያ የሚሰማበት ጆሮ ደግሞ የተለየ ነው እና ስሜትህንስ በምን ለመቆጣጠር ሞከርክ? ወላይ እንግዲህ ክስተቱን ስሰማው በጣም እርግጠኛ ሆኜ የምነግርህ ነገር ከብዙ ኢትዮጵያውያን ሙስሊሞች የተለየ ስሜት ላይሰማኝ ይችላል። በዚህ እርግጠኛ ነኝ። አንድ እንዳልኩ ቅድም የተለየ
أدل نبي مجلس له بك أنا جارون أنت ملايت فلكوين النشجاء عند مزاجه أو قالهين يهون سويش مهاكروم لكولنيال يهون لمجن لك شو هتشلعي كلا لك شو مج أمر يمسلا تسمعني ما لا تجالك أصلاً عزننا التسبر بلنال طيب أون مياس فلجن عزنا تشنن مياس وبن جرنو ويس قداتون يقدر سوب بنسويش هما ما تشنن ندير دوت ما درك ميلون ملاقيت نبرابي يعني إنه لما لقيت سموكرين نبرونا إيه ما جمروا سميتي طبعاً ديلوش نجارو تمشي فطر ولا درك عندما تشلو إيه نن كستت تاريخ لاي ماسك أمد إنه ربنا ليها لا في نتاشنو لازيدا مو بيشو منجارو تشلو عنده منجار نشيدانو سلزي أنت إيه نن لجالس مثل إيه نن نشيد أسفل لقال إيه ما كستت ميرا صار لهم يا مشاه سجد كروك متاعي دم كنبس وكموت سماء هج سلامون بسات دايتو سيا سمان الدر محلي كر براسو منقدر رياكت على قال دارل يتسمى عن سميتها هون أنت بونا منقدر قال سؤال بله اللي هون يشلال دارل بساج أتهنس أقول هناك قال سؤال هون كوي يشلال يهون وطاية تكز بله قومة كده وساسبو تملال صوبه وستهلاي بك عطا بس هايته من عمل الجهن عند الجهن شعبت أهلي لانيون زركته مدافهن ببوكس بله اللي هون يشلال هلا تشنن بونا منقدر لرجيتوش من سطح الله شاء الله. الله رمو نعمة أدرقولت الله توفيق أدرقولت ما قلت أم يتسد أصدق مو عندنا في الدلنيا مسلمي مسلمين شمر بقت أم سميتون مسفر كلال من نكاتون يجلس علىنا بيتا منت يتوالي تجلسوا يمسجدوش من دير يمسجدوش مكاتل أهون مكو أني سنمي متنا جرى السرار جست يتمكرنا. እንግዲህ ጋዜጠኛ መሐመድ ፈረጅ እዚህ ቢሮ ሆኖ የተገኘሁት በሚንበር መልቲሚዲያ ፕሮዳክሽን ውስጥ ለሰጠኸኝ ጊዜ እንዲሁም ለአድማጮቻችን እኔ መሰለው በሐሳብ ስላሻገርክልኝ በአላህ ስም እጅግ አድርጌ አመሰግናለሁ። በሌላ ጊዜ ደግሞ በእንዲህ ያለ ሁኔታ ተገናኝተን ጨዋታለን። ማሜ ቆይታችንን በዚሁ ቋጨን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰያንተንም በጣም ነው ማመሰግነው። አድማጮች ዝግጅት ክፍል አባላት በሙሉ አመሰግናለሁኝ። በጣም ብዙ ፈተናዎች እንዳሉበት ይታወቃል። ሚዲያ ስራው ቀላል አይደለም። ሰው ጋር ሲደርሳው በጣም ቀላል ሊመስል ይችላል። ይሄንን አድካሚ ነገር ተቋቁማችሁ ማህበረሰብ ለመካደም ደፋቀና ለምትሉ ሁሉ አላህ Subhanahu Wa Ta'ala መንዳችሁን በغير حساب እሱ ብቻ በሚያውቀው ስለት እንግዲህ ኢንሻአላህ አነባብራላችሁ ላለሁኝ ጀዛከላሁ ኸይር። ሌላ ጊዜ እንገናኛለን ቢዝነላህ። እንደዚሁ አመሰግናለሁኝ ነጃሺ ሬዲዮን።
የተከበራችሁ አድማጮቻችን በዝግጅታችን እንደተደስታችሁ ተስፋ እናደርጋለን። በቀጣይነት የሬዲዮ ነጃሽ ተባባሪ አዘጋጅ በመሆን የሚታወቀውና ለብዙ ጊዜያት በሬዲዮ ነጃሽ የተለያዩ ጽሑፎችን በማቅረብ የሚታወቀው ኡስታዝ ሐሰን መሐመድ ሙአዝ ኢብኑ ጀበል በሚርስ አንድ ጽሑፍ አዘጋጅቶልናል እንደሚከተለው ያቀርብላችኋል። ባህረ ሰላጤ በእስልምና ብርሃን መድመቅ በጀመረበት ወቅት የኤስሪቡ ብላቴና ገና ልጅ ገር ነበር። ከድሜ ኩዮቹ በቀልጥፍና በቁርጠኝነትና በአካላዊና አምሮዊ ልቅናው ለየት ያለ ነበር። ውበቱ አይን የሚሞላ፣ የደም ግባቱ የሚያስገመግም፣ ለስላሳ ጸጉርና አጫ በረዶ ጥርስ ያለው፣ ሰፋ ባሉት የአይን ቅዶቹ በኩል በጠራ መደብ ላይ የተንጣለሉት ብሌኖቹ የተኳሉ የሚመስል መልከ መልካም ብላቴና ነበር። በኢስላም የመጀመሪያው አምባሳደር የሆነው ሙስዓብ ኢብኑ ዑመይር ረዲየላሁ ተዓላ አንሁ የነቢዩ ሰለላሁ ዐለይሂ ወሰለም ልዑክ ሆኖ የዳዕዋን ጥሪ በመዲና ቀበሌዎች ማስተጋባት ሲጀምር በማለዳው ከሰለሙ ሶሃቦች መካከል ብላቴናው ይገኝበታል። በሙስዓብ ዳዕዋ እስልምናን የተቀበሉና ከመዲና ተነስተው ነቢዩን ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ ለመገናኘትና ቃል ኪዳናቸውን እርሳቸው ዘንድ ለመፈጸም ወደ መካ ካቀኑት 72 ሶሃቦች መካከል ብላቴናው ሙአዝ ኢብኑ ጀበል አብሮ ተጉዞ ነበር። ለይለተል አቀባ ተብሎ በሚታወቀው የምሽት ፕሮግራም ላይ ሙአዝ ኢብኑ ጀበል እጆቹን ዘርግቶ ከተከበሩት የአላህ ነብይ እጆች ጋር ለመጨባበጥ ፍርቱናውን አግኝቷል። ሙአዝ ኢብኑ ጀበል ወደ መዲና ሲመለስ መጠነኛ ቁጥርና ከእርሱ ጋር በእድሜ ለጋነት የሚቀራረቡ አባላት ያለው አንድ ግብረ ኃይል አቋቁሞ በዙሪያቸው የነበሩ ጣዖታትን የማፍረስ ተግባርን ማስተባበር ጀመረ። ግብረ ኃይሉ ፍርስራሽ ጣዖታትን ከተቻለ በገሃድ ካልሆነ ደግሞ በስውር ከአጋሪዎች ያርቅ ነበር። በዚህ ግብረ ኃይል እንቅስቃሴ የተደመመው አዛውንቱ አምር ኢብኑ ጀሙህ የጣዖት አምልኮን ትቶ እስልምናን መቀበሉ ይነገርለታል። አዛውንቱ አምር የበኒ ሰለማ አለቃ የነበረ ከመኳንንቱ ሁሉ የተከበረ የተወደደና የታፈረ የጎሳ መሪ ነበር። በወቅቱ እጅግ በጣም ውድ ከሚባለው የእንጨት አይነት የተጠረበ የግል ጣዖት አሰርቶ ያመልከው እንደነበር በገዛ አንደበቱ ይተርካል። አዛውንቱ አምር የበኒ ሰለማው አለቃ አምር የገዛ ጣዖቱን እጅግ በጣም ከመንከባከቡ ጥናት ባህር ጨርቅ ያሱበውና ነጋጠባም ሽቶ የቀባው ነበር ይባላል። የሙአዝ ኢብኑ ጀበል ህቡእ ሰራዊት በአንዱ ውድቅት ሌሊት ከአዛውንቱ አምር ኢብኑ ጀሙህ መኖሪያ ቤት ዘው ብሎ ሲገባ ባህር ልብስ የተሽቆጠቆጠ በማራኪ ሽቶና በውድ ጌጣጌጦች የተጌጠ አንድ ጣዖት ቤት ውስጥ ይመለከታል። ግብረ ኃይሉ ያለ ምንም ማቅማማት በባለቤቱ የተከበረውን ይህን ጣዖት ተሸክሞ አውጥቶ ከበኒ ሰለማ ቀየ ጀርባ ባለው የቆሻሻ ገንዳ ውስጥ ከተተው። አዛውንቱ አምር ከእንቅልፉ ሲነቃ እንደ ወትሮ የማለዳ ስግደቱን ለመፈጸም ሲሰናዳ የሚያመልከው ጣዖት በቦታው አለመኖሩን ያስተውላል። የዚህን ጊዜ በግርምትና በድንጋጤ ተውጦ ወዲያ ወዲህ ፍለጋ መኳተን ያዘ። ከብዙ ድካም በኋላ ለዘመናት ሲያመልከው የኖረውና ባህርና በሽቶ ተሽቆጠቆጠው ጣዖቱ ከበኒ ሰለማ የቆሻሻ ገንዳ ውስጥ በፊቱ ተደፍቶ አገኘው። አዛውንቱ በከፍተኛ ቁጣ ተሞልቶ ማን ነው በውድቅት ሌሊት አማልክታችን ላይ ይህን አይነት ጸያፍ ተግባር የፈጸመ ብሎ ሸለለ። ጣዖቱንም አንስቶ አጥቦና አስውቦ በቀደመው ቦታ ላይ እያኖረው በጌታዬ ይሁንብኝ፣ አንተ ላይ ይህን ጸያፍ ተግባር የፈጸመውን አውቄው ቢሆን ኖሮ መቀመቅ ከተው ነበር ብሎ ግዑዙን ጣዖት ያጽናናው ገባ። በበነጋው በህቡ የሚንቀሳቀሰው የሙአዝ ኢብኑ ጀበል የታዳጊዎች ቡድን አዛውንቱ አምር ቤት በመግባት ትላንት ሌሊት የፈጸሙትን አይነት ተግባር በስውር አከናውነው እብስ አሉ። አምር ኢብኑ ጀሙህ የድርጊቱ መደጋገም እጅግ እያበሸቀው ደግሞም እየደነቀው ጣዖቱን መልሶ አጥቦና አስውቦ ቦታው አስቀምጠው ድርጊቱን በፈጸሙት ላይም ቁጣው እየበረታ ሄደ።
يبني سلمة على كهونو سيابكا عندي بيتو ناطاوتو بتدقا غامي مدفراتشو يابقنو عزاونتو ساقوري ميسانة تكاوني سلا سيفوني زومتو بتاوتو تكشالي يانورة عندي هالو باقيتاي هوني بيم عانتا لا يهن عينت اكوي تقباري فتسامة بهن سو على وقوتن عانتا زند ملكام نگر نورو كهون عندي هم يووكو يهو يسلا سيفين عموري الله هالو راسهن تكلاك البت بلو هالو عزاونتو عمر يهن تناغرو ودمين يتاو يهدا لاليتو سيقام مسجن يمعاد ابن جبل هبوء سراويت اندل مدو بسور قبتو تاوتو يانقبون سيف يالمنم كالكاي بزقتان السونا يباس بلو تاوتون كموتو الشاقار تأفرو عصرو يبوتتو يكوشاشا قندو اسكتو تسوو بما لدو سيف يانقبون تاوت ببوتاو يالاقينيو يبني سلمو عليكا قرام القاباتنا بشكت تدامرو بدم نفسي يمرو يفرد باتي قشاشا قندازن دادر رسوت ساقوري قرطان يتبال اللتن سيفتهات قوية درو يازاون تتاوت ببلاتيناوش قبر هاي تدمسسو كموتو الشاقار تتأفرو يقشاشا قرقوادوس بفيتو تدفتو تغنيا يزي ينجزي عمر ابن جمو كسمن يالا قدس تاولي قربتنا دستا يتفرار ركوبت بقيتاي يهونم بين بين عنتي اونت عمالك تبهون كنورو كتنبا يوشاري ساقار تتأفره يقوشاشا قندوست بالتغنين ببب بلور مناوطة كذي كستت بغالا عمر ابن جموح يمعاد ابن جبلو سراويت ملك تسلق قبو في تونو دسلم النعزور نبي صلى الله عليه وسلم وده مدينة سيمتو بلاتينو مؤاز لك كندت الاتشو زوتر كغورناتشو يقيني نبر قرآنن كرساتشو عند بيت بتقات تمارنا كان غفا يا قرآن لك أون تترتام تمدب يسلم النان هكغاتن بتلك تاتن نانا يزيه أمة يحلالنا يحرام قدروج يبلاي أواك إلى مهن شالة يزيد ابن قطيبة تبالي سوون دي هلال بحيمس مسجد سقبا عندس أقلو تقلل لي على وطات سووش كبوت تملكتكو وطاتو من ناقر سيجمر كاندبتو برهاني مفلكي مثلا يهي سو ماننو سلت أيكوين يهما تالاكو مؤازي بن جبلكونو تبالكو هلال أبو مسلم الخولاني ميمي كتلون زقبوان በደማስቆ መስጊድ በርካታ ቁጥር ያላቸው ሷሃቦች አንድ መልክ መልካም ወጣት ከበው ተመለከትኩኝ ሷሃቦቹ መግባባት ያልቻሉበትን ማንኛውንም ነጥብ ወደ ወጣቱ ይመልሱታል የዚህን ጊዜ ከጎን የለነበረው ሰውዬ ይሄ ወጣት ማን ነው ጃል በየጠየቁት ሰውየው ይሄማ ሙአዝ ኢብኑ ጀበል እኮ ነው ብሎ መለሰልኝ ሙአዝ ኢብኑ ጀበል በነብዩ ሰለላሁ ዐለይሂ ወሰለም ትምህርት ቤት ውስጥ ከልጅነት እስከ ወጣት አሳልፎበታል የርሳቸውን ትንታኔና ማብራሪያ ያለ ሰማ በለው በቀጥታ ከነብዩ አንደበት ሲቀዳ ቆይቷል የምርጡ መምህር ምርጡ ተማሪ ለመሆን የገዛ ጥረቱን ጨምሮበታል ነብዩ ሰለላሁ ዐለይሂ ወሰለም የሙአዝን ጥልቅ ግንዛቤ ከገመገሙ በኋላ ሐላልና ሐራምን በተመለከተ በሬ ኡመት ውስጥ ከሙአዝ ኢብኑ ጀበል የበለጠ አዋቂ የለም ብለው ወርቃማ መስክርነትን ሰጥተውታል ነብዩ ሰለላሁ ዐለይሂ ወሰለም በህይወት ይያሉ ቁርአን በጽሑፍ ካሰባሰቡ 6 ሷሃቦች መካከል ሙአዝ ኢብኑ ጀበል አንዱ ነበር ለዚህም ነው ሷሃቦች እርስ በርሳቸው ሲነጋገሩ ሙአዝ ኢብኑ ጀበል በመካከላቸው ካለ በክብርና በእፍረት ይመለከቱት የነበረው ሙአዝ ኢብኑ ጀበል ስር የሰደደው ቀቱን ለእስላምና ለሙስሊሞች ያውለው ዘንድ ነብዩ ሰለላሁ ዐለይሂ ወሰለም የሚሆኑ ከርሳቸው በኋላ የመጡት ኸሊፋዎች ልዩ ክትትል ያደርጉለት ነበር ለምሳሌ ከመካ መከፈት በኋላ በርካታ ቁጥር ያለው ሰው እስልምናን በተቀበለ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ሙአዝ ኢብኑ ጀበል የእስልምናን ህግጋት ያስተምራቸው ዘንድ ልዩ ኃላፊነት ሰጥተውታል በሌላም ጊዜ የየመን ነገስታት እስልምናን ከተቀበሉ በኋላ የሃይማኖቱን ቀኖና የሚያስተምራቸው መምህር እንዲላክላቸው በጠየቁ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ለዚህ ተልእኮ የሚመጥን ከሙአዝ ኢብኑ ጀበል የተሻለ ሰው አላገኙም ነብዩ ሰለላሁ ዐለይሂ ወሰለም ሙአዝን ወደ የመን ሲልኩት ፍቅራቸውን በሚያሳብቅ መልኩ ረጅም ርቀት በእግር እየተከተሉ ሸኝተውታል አብረውት ብዙ ከተጓዙ በኋላ ሙአዝ ሆይ ከዚህ በኋላ ላንገናኝ እንችላለን ናልባትም በመስጊድና በቀብሬ በኩል ጎራት ይሆናል አሉት እዚህን ጊዜ ሙአዝ ኢብኑ ጀበል ሆድ በሚያባባ መልኩ ተንሰቅስቆ አለቀሱ አለቃቀሳቸው በዙሪያቸው የነበረውን ሁሉ በእንባ ጎርፍ እንዲታጠቡ ማድረግ ችሎ ነበር
معاذ بن جبل تلقواتشون اتناكو كيمن سملسو نبي صلى الله عليه وسلم وداخرا مهراتشون تردو معاذ بن جبل مدينة سيقبو بنبي موت تنسام ررب لو مالكساتشو ينقرال بعمر زمن خلافة وقت تعلقوا صحابة معاذ بن جبل ودى بني كلاب قوسا تلاكا بني كلابوش يتلاكا لاتشون ستوتانا بالت أبوشاتشوم لدوشاتشو يوتوتن صدقاء باقبا ويميا كفافل أواكي أسفل لكسلن برنو معاذ بن جبل يتلاكوت هلا في نتاشون ببك أتوتو سملسو لبسو تهدوتن كتانكوا سايك أي رومان تاتاشو يقرمات ويزرو مست منو تلقون توتو يبني ملسو لبيت سبو ستوتها بيت إنكوان أيدر سومن دي على تشاتشو እሱስ ልክ ነሽ ግን ስራዬን ጨርሼ እስከመለስ ድረስ አንድ ተቆጣጣሪ እየተከታተለኝ ነበር አሏት ሚስቱም ባግራሙት ነብዩ ሰለላሁ ዐለይሂ ወሰለም እና አቡበክር ስድቅ ያምኑህ ነበር ዛሬ ምን ተገኝቶ ነው ዑመር ባንተ ላይ ተቆጣጣሪ ልኮ የሚሰልለ ብላ ጠየቀቻቸው ይሄ ወሬ ከሰዎች ጆሮ ዘንድ ይደርስና አንዱ ካንዱ እየተቀባበለው ኸሊፋው ዑመር ዘንድ ያደረሱት يزيهن قزي عمر رضي الله تعالى عنه معاذ بن جبل ان استرتوت انت سويه اني سلاي لك يبهالو اندي بلو باغرامو طيقاچو معاذ لبالبيتي كزي يتشال لملسلات يمچلو على نبرنيم قالو يبالال عمر بتامانينتاچو تدنقو لميستاچو يميسطوت سطوتا ابركتو لاچو يشام أغرقج ينبرو يزيد ابن أبي سفيان لأمير المؤمنو عمر ابن الخطاب يشام أغر مسلموش كتراتشو يتبراكتا بمهيدو مكنيات قرآن النا يدين هق قاتن يمياس لمر سولاك اللي بلو يتأييكا يزيين قزي خليفة عمر بنبي صلى الله عليه وسلم زمن قرآن النا سبسوتن أمستن صحابوج مالتم معاذ بن جبل عبادة بن الصامت أبو أيوب الأنصاري أبي بن كعبنا أبو الدرداء ليلك باتشون خليفة عمر يدرسه الملك تأسرد تواجوس يا بكا كان نرسو مكاكل سوستفك عدنوشن اندي مرتو تأيكاتشو أبو أيوب إدميوس لقفا أبي بن كعب دقمو همم تنياس لنبر كمرج أتوقدونا يتكارود سوستو صحابوش ودشا ماكن خليفة عمر بحيمس كتما اندي جمرونا يهاجرون هني تاكو الدرود አንዳቸውን ዚያተተው ቀሪዎቹ ወደ ደማስቆና ፍልስጤም ምድር እንዲበታተኑ ምክረ ሐሳብ ለገሳቸው ሶስቱ ሊቃውንት በተሰጣቸው ተዛዝ መሰረት ዑባደቱ ኢብኑ ሷሚትን ሂምስ ላይ ተተው አቡ ደርዳ ደግሞ ደማስቆ ልከው ሙዓዝ ኢብኑ ጀበልን ወደ ፍልስጤም ምድር እንዲያቀኑ ወሰኑ ይሄው ነው የነብዩ ሰለላሁ ዐለይሂ ወሰለም ሷሃቦች ህይወት በትግልና በስቃይ ኖረው በስደትና በሐላፊነት ያለቀያቸው ተበታትነው ይሞታሉ ሙዓዝ ኢብኑ ጀበል በፍልስጤም ምድር ቆይታቸው ከባድ የውባ በሽታ ያዛቸው በሽታቸው ተባብሶ ወደ ሞት አፋፍ እየዘገሙ መሆኑ ሲገባቸው ግዜ ፊታቸውን ወደ ቂብላ ዞሩና እንኳን ደህና መጣህልኝ ሞት ሆይ አሉ። ፊታቸውን ወደ ሰማይ ቀና አድርገው ጌታዬ ሆይ በዱንያ ላይ ቡቃያ ላበቅልና ሀብት ላጋብስ የምከጅል ሰውን ረጅም እድሜ እንደማልመኝ አንተው ታውቀልኛለህ ይልቁንም የኢልም ሐለቃዎችን ለመሳተፍና ዑለማዎች ዙሪያ በርከክ ብዬ ለመክበብ ቢሆን እንጂ በዱንያ መቆየትን አልመኝም አላህዬ አንድን ሙእሚን በመተቀበልበት አከዋል እባክህን ነፍሴን ተቀበላት ብለዋል ከጥቂት ቆይታ በኋላ ታላቁ ሱሐባ ሙዓዝ ኢብኑ ጀበል በአላህ መንገድ ላይ ሲታገል ቆይቶ ለርሱም ዲን ሲል ከቀየው ርቆ በስደት ዓለም ሆኖ يهجن دنيا تسنبتو ودى أخيرا كنا رضي الله تعالى عنه. ቻችን ቀጣዩና የመጨረሻው ፕሮግራማችን የሙታ ሙስሊሞች ያሉበት ሁኔታና በትናንትናው ዕለት ካንዶር የቃጠሎና የሽብር ጉዳት በኋላ ጉብኝት ለማድረግ ወደ ሙታ የመጡት የክልሉ ባለስልጣናትን በተመለከተ ዳርስማ ሶሪ ሙታ ከሚገኙ የሽብር ጉዳቱ ሰለባ ከሆኑ ሁለት አባቶች ጋር ቆይታ አድርጓል።
السلام عليكم ورحمة الله وبركاته. يا تكبرات شوار ماتو تاتشن اندم سنة بتاتشو يخ بيسا من تكدامي كريديو نجاش يتزقات جمي كربلاتشو لي يزقج تاتشن نو بالفور بمسلموش لاي بموت اي تفزمون يشبر تكبارات ملكتن تلا يزقج توتشن ناتو كسمر رجاوتشن بتلا يزقزيات ماكرباتشن التاوصال يشبر تكبارو بتفزمي بورو ياما راكل البالستانات يانن قزوفنا بتكنا بابر ملكو يتفزمون يشبر تكبار يدرسو ندمت لمن ملكت بتنانتن نولت بموتا تقينتو نبر بزيه كاتلونا كزرفاو كنبالان نسوهني تاجيقا صفاري ناسا الزاني قبنيت اس ملكتن ياكبابيو النواريو تياسات تفى زيجي تاكروانال سكا بروغرامات جنفزامي أبراتشون قويو. بموتا انده هيمانوت سيافنا انده هزبا سفاري انده هينيوك فلزمن دقمو يسلت تنسو كنسسانة تمي ورده انده قريسا هو بلو مسجدو اجنا قاتلو مجفر نسوان مسلمو جترون ناقرو يافر وتنبرت انده مبتا مبلات مزرف ماودم تقبار كتفزمه زاري دفن سلاسا كنونو من ده تايات شوباي تاوكم يموتا ارتوركساي شبر تقبار بتفزمه حياة تنينيوكر مالدالي يامارا كل البريزدانت እንዲሁም የአማራ ክልል ሰላምና ደህንነት ቢሮ ኃላፊ አቶ አገኙ ተሻገር የአማራ ክልል ፖሊስ ኮሚሽነር አብራ አዳሙ እንዲሁም የሬሰ መስተዳድሩ የህዝብ አደረጃጀት አማካሪ አቶ አብርሃም አለኝ በታሳሳስር ሙስሊሞችና ተቋሞቻቸውን በማውደምና በመዝረፍ ላይ ተሰማርተው የተፈጸመውን የሽብር ተግባር ተዘዋውረው በትናንትናው ዕለት ተመልክተዋል። እነዚህ ሰዎች አሁን ከጉብኝቱ በኋላ ምን እንደሚሉ ባይታወቅም ምናልባትም የወንጀል ድርጊቱ ከመፈጸሙ በፊት በታቀደው መሰረት መፈጸሙን ለማረጋገጥ የመጡ በሚመስል ሁኔታ እነርሱ እንዲገኙ በመረጧቸው ሰዎች የሚደረግላቸውን ገለጻ ጭንቅላታቸውን በመነቅደቅ ሲመለከቱ ተስተውለዋል። በትናንትናው ዕለት ባለስልጣናቱ ጉብኝት ሲያደርጉ በታሳሳሱሬ ሽብር ተግባር ጉዳት የደረሰባቸው የሞጣ ሙስሊሞች ከተመረጡት በስተቀር እንዳይገኙ ጥብቅ ቁጥጥርን የነበረ መሆኑን ያካባቢው ማስረጃዎች ይገልጻሉ። ከሰዓታት በኋላ በአዳራሽ ውስጥ የሽብሩ ተግባር ተለባ የሆኑ ሙስሊሞችን ሰብስበው አነጋግረዋል። ሙስሊሞቹ ከተፈጸመባቸው ሁሉን አቀፍ የሆነ ዘመቻዊ የሽብር ተግባር አንጻር ይሽማቀቃሉ ተብሎ ቢገመትም ከተፈጸመባቸው ዘግናኝ ተግባር የቀረው ሞት ብቻ ቢሆንም ቅንጣት ሳይፈሩ ሳይሸበሩና በተረጋጋ መንፈስ ቢመለስም ባይመለስም ጥያቄያቸውን ከወር በኋላ ለመጡት ባለስልጣናት በድፍረት ተናግረዋል። የተፈጠረው ችግር ያንድ ቀን ድንገተኛ ድርጊት ሳይሆን በቂ ዝግጅትና ጥናት የተደረገበት መሆኑን በሽብር ተግባሩ ላይ የፖሊስ ያስተዳደር የተለያዩ አደረጃጀቶችና የሃይማኖት ሰዎች እንዲሁም ባለስልጣናት ጭምር የተሳተፉበት መሆኑ የዘረፉትም ሆኑ ያንን ሁሉ ተቋም ያቃጠሉ ሰዎችን በመብራት በማዘዝ ሲንቀሳቀሱ የነበሩ ሰዎች ሁሉ ዛሬ ከህግ በላይ ሆነው የዘረፉትን ንብረት በግልጽ ከመጠቀም ባሻገር የልብ ልብ ተዘምቷቸው ዛሬም እየፎከሩና እየዛቱ መሆናቸውን ለባለስልጣናቱ ገልጸዋል። ከዚህም ባሻገር ለወለፊቱ መስጂድ ላለመቃጠሉና የሙስሊሞች ንብረት ላለመዘረፉ ወስትናቸው ምን እንደሆነ በከተማው የሙስሊም ፖለቲካ ተሳትፎ ያለመኖሩ እንዲስተካከልና ከተጽዕኖ ነጻ እንዲሆን በሙስሊም ጠልነት በግልጽ የሚታወቁ ስልጣን ላይ ያሉ አመራሮች እንዲነሱላቸው ንብረታቸው የተቃጠለባቸው የተዘረፈባቸው ነጋዴዎች በአስቸኳይ መንግስት ሊያቋቁማቸው እንደሚገባና በተለይም የተቃጠሉና የፈረሱ መስጂዶች በአስቸኳይ እንዲሰሩ ወንጀለኞችም ለፍርድ እንዲቀርቡ ጠይቀዋል። የትናንትናውን የአማራ ክልል ባለስልጣናት የሞጣን ጉብኝት አስመልክተን ያካባቢ ነዋሪዎችን አነጋግረን ነበር። አንድ ወንድማችን እንዲህ ነበር ያለን። ሰላም ናችሁ? እንዴት ናችሁ? ደህና ነን። ለተፈጠረው ነገር መቼም አዝነናል። እንዴት ናችሁ? አሁን እርሶ ቤተሰባችሁ እንዴት ነው? ደህና ነን። እርሶ ነጋዴ ነዎት? አዎ፣ አሁን ቀርቷል ብቻ። አሁን እጥቻለሁ። ስለዚህ ሁለመናው ጭቆና ነው በቃ። በሕይወት የተነሳ እጥቻለሁ። አሁን በዚህ በቃጠሎ በውድመቱ በዘረፋው ነው ጉዳት የደረሰበት አይደል? ሄሎ። ያው አቃጥሏል ዘርፏል፣ ያለውንም ዘርፏል፣ የተረፈውንም አቃጥሏል። በቃ አሁን ሞታል። ፎቁን ሁላ የሙስሊሙ እየተመረጠ ተቃጥሏል። እንደዚያ ነው። አሁን ትናንትና ከወር በኋላም ቢሆን ባለስልጣናቶቹ መተው ነበር። አዎ፣ መጥተው ነበር። እዛ ስብሰባ ላይ ተገኝተው ነበር እርሶ?
አዎ ነበር የዛ አዳራሽ ነበር ስብሰባው የነበረው አዎ አዳራሽ አለ እዚያ ነው አዳራሽ እዚህ አስተዳደር አካባቢ ትልቅ አዳራሽ አለ እዚያ ነው ሙስሊሙን ብቻ ነበር የሰበሰቡት አዎ ሙስሊሙን ብቻ ነው አንዳንድ ፖሊሶችም አንዳንድ አሉ እንጂ ሙስሊሙ ብቻ ነው እና መንግስት ሰራተኛ እንዴት ነበር ሁኔታው እስኪ ስለ ስብሰባው ንገሩኝ እስኪ ምን ሰራዋለን ነው ምሉ ያመጣ ሰራዋለን አይዟችሁ ምንም ችግር የለ ይተካል መስጊዱም ይሰራል የተዘረፈውም ንብረት ይተካል የተቃጠለውም ይሰራል ነው ምሉ ሌላ ምንም እንግዲህ ሌላ ምንም ያገኘነው ነገር የለም እስካሁን ያሁን ሰራዋለን ነው አይዟችሁ ይሰራል ይተካል ስወብሩ ቀስበሩ አሁን በአስቸኳይ እንሰራዋለን ነው የሚሉን እነዚህ የታሰሩት ወንጀለኞችንስ በተመለከተ ጥያቄ አልተነሳም? ተነስቷል ምን ዋስ በዋስ እየተባለ ነው የተለቀቀ ምንም ጭብጥ የሌለው ነገር ነው ምንም ዝም ብለው ነው ለይስሙላ ነው እንጂ ጠበቅ ተብሎ የተደረገም የለ ምን ያህል ሰው ተገኝቷል ሙስሊሞቹ አሁን ጧቱ ስብሰባ ላይ ጧቱ ላይ ሙስሊም ጉዳት የደረሰባቸው እንዳይገኙ ተደርጎ ነበር መሰለኝ አረ ሙላው ተሰብስቦ ነበር ስብሰባው ብዙ ነው ተሰብስቦ ነበር ያው እንግዲህ ጠብቁን ሰራዋለን ነው እንግዲህ ዝም ብለን እያየነ ነው እኛ እኮ የነሱን መስራት አያስፈልገንም ለነገሩ ግን ከዚህ በኋላ ምን ዋስትና አላችሁ ለዚህ ነገርስ የተነሳ ነገር አለ አሁን ሌላ የተለያየ መዋቅር አድርገናል ሰራዊትም ያዝዘናል እንግዲህው ምንም ችግር የለ ምንም አንድ ነገር አይደርስባችሁም ምንም ችግር የለ እያሉ ነው እንግዲህ መቼስ የሚመጣውን ዝም ብለን ማየት ነው ምንም አገራችንን ለቀን የትም አንሄድም አሁን እንዴት ነው ከዚህ ከአካባቢው ነዋሪ ጋር ያላችሁ ግንኙነትስ እንዴት ነው? አይ ምንም ግንኙነት የለም ዝም ብሎ ያው ርቅም የለም ዝም ብለን ነው ያለነ እንዴት ነው እስቲ አሁን ያለውን ሁኔታ እንዴት ይገልጹታል እርሶ? እዛ ያለውን ሁኔታ አይ እኔ ምኑን እገልጠዋለሁ እነሱ የሚሉንንማ ነገርኩ አይ እነሱ የሚሉት አይደለም ለምሳሌ አሁን ነጋዴ የነበረ ሰው አለ ልጆቹ ትምህርት ቤት እየከፈሉ የሚማሩ ልጆች አሉት ቀለብ አለ ሰው ምን እንዴት ነው የሚኖረው ሙስሊሙ አሁን የተዘረፈው አዎ የተቋርጠዋል ተማሪዎችም እንደገና የተዘረፈውም ሰው ስራ ፈቶ ነው የሚውል ምንም አይዞ ተብሎ የተሰጠ ድጎማም የለ ዝም ብሎ ነው ስራ ፈቶ ነው ሰው በቃ ሲተክ ዝም ይውል በጣም ከባድ ዘረፋ ነው ምንም የለላቸው ሆነ በጣም አዘራረፉ በጣም ኃይለኛ ነው ሰው ዝም ብሎ ተቀምጦ ነው የሚውል መንቀሳቀሻም የለውም ከነዚህ ባለስልጣናት መካከል አንዳንዶቹ ያሉበትንና ያሉበትን የስልጣንና ያላፊነት ደረጃ የማይመጥን ሁኔታ ለሚቀርብላቸው ጥያቄ የሚሰጡት ምላሽ እጅግ አሳዛኝና አስተዛዛቢም እንደነበረ በቦታው የነበሩ ሰዎች ነግረውናል። ከዚያ በፊት እነዚህ ባለስልጣናቶች ከጉብኝቱ በፊት በነበሩት ሁኔታዎች ላይ የተናገሯቸውን ነገሮች ብዙ ማስታወስ ይቻላል። ከነዚህ ባለስልጣናት መካከል አቶ ዮሐንስ ቧያለው አንዱ ናቸው። እንደሚታወቀው አዴፓ ሙስሊሙን ያገለለ ድርጅት ቢሆንም እንዳሁኑ ብሶበትና በግልጽ እስልምና ላይ ዘምቶ አያውቅም። ሊነጋ ሲል ይመሻል እንደሚባለው በተለያየ አናሳ ቁጥር ባላቸው የሙስሊሞች መኖሪያ አካባቢ የሚፈጸመው ደባና ሲራ ቆጥሮ ለመዘርዘር አዳጋች ነው። አቶ ዮሐንስ ቧያለው ድርጅታችን አዴፓም ሆነ ባለስልጣኖቹ ሙስሊም እንደማያገሉ ሲጠየቁ ውሸት ነው የሚል ምላሽ በመስጠት እንደምሳሌ ያቀረቡት ነገር እጅግ አሳፋሪና ሰዎቹ እስልምናን የሚያዩበት መንገድ እንዴት ሸውራራ እንደሆነ ቁልጭ አድርጎ የሚያሳይ ነው። ለምሳሌ ዶክተር አብይ ይላል አቶ ዮሐንስ ቧያለው ዶክተር አብይ አህመድ የሚባለው ያባቱ ስም የሙስሊም ስም ነው። ለሱ ሙሉ ድምጽ ሰጥቶ የመረጠው ደግሞ አዴፓ ነው። ሙስሊም የምናገል ቢሆን አንመርጠውም ነበር በማለት ነበር የገለጹት። እስቲ አስቡት የዶክተር አብይ አባት ስም አህመድ በመሆኑና ሙስሊም ያልሆነው ነገር ግን ያባቱ ስም የሙስሊም ስም በመሆኑ አዴፓ እርሱን መምረጡ የክልል ሶስት አመራር ሙስሊም እንደማያገል ማሳያ ለመሆኑ ማስረጃ መጠቀሱ ነው። ሌላም ልጨምር
የአማራው ክልል ባለስልጣናት አቶ ዮሐንስ ቦያለው ታሳስ 10 በሙታ ሙስሊሞች ላይ ተፈጸመውን የሽብር ተግባር ለምን አላወገዛችሁም ሲባሉ ደግሞ በጅጅጋ ቤተክርስቲያን ሲቃጠል ስላላወገዝን ይህንንም አላወገዝንም ብለዋል። እነዚህ አማራሮች በሞጣ ከተማ ላይ እኮ መስጊዳቸው የተቃጠለው ቤታቸው ንግዳቸው ተሽከርካሪያቸው የነደደው ንብረታቸው የተዘረፈው ከሌላ ክልል የመጡ ሰዎች አይደለም። በሄራቸው አማራ የሆነ ባልና ቋንቋቸው ተመሳሳይ የሆነና ለዘመናት አብረው የኖሩ ሰዎች ናቸው። የነዚህ ተበዳይ ሙስሊሞች ጥፋት ምናልባትም ሙስሊም ሆኖ በአማራ ክልል መፈጠራቸው ብቻ ነው። የክልሉ ፕሬዝዳንትም ሆኑ የፖሊስ ኮሚሽነሩና የጸጥታ ክፍል ሹሙ በተለያየ ጊዜ የሞጣን የሽብር ተግባር በማለሳለስና ጥፋቱን ወይንም ንብረቱን እንደሻማ የቀለጠበት መስጂዱ በዘመቻ እንዲቃጠል የተደረገበት ሙስሊም እንደፈጸመው አድርገው ለማቅረብ የሞከሩበት መንገድ ለማንነታቸው በቂና ከበቂ በላይ ማሳያ ነው። በትናንትናው የሞጣ ሙስሊም ተበዳዮች በደሉና ግፍ ከተፈጸመ በኋላ ለጉብኝት የመጡት የአማራ ክልል ባለስልጣናት በሞጣ ከተማ አስተዳደር አዳራሽ ተሰብስበው አነጋግረዋቸው ነበር። በዚያ ስብሰባ ላይ ከተሳተፉት መካከል አንድ ለአመታት ለፍተው ያፈሩትን ትልቅ ሱቅ በአንዲት ምሽት ዶጋመድ የተደረገባቸውን አንድ አባት አግኝተን አነጋግረናል። ስብሰባው ላይ ይቅርታ ምን ነገር ብሏል ነው የሚሉ ርዕሰ መስተዳደሩ ይቅርታ ብሏል። እንደገና ደግሞ ያው ሌሎችን ሀገሮች እንዲያዋጡ እየገፋፋን ነው፣ በጎደለን ሞላለን እንደዚህ ብሏል ነው እንጂ እንደ ሰጣለሁ ምን ምን ነገር ብሎ ቁርጥ ያስቀመጠው ነገር የለውም ነው ያሉ። እነዚህ የጉዳቱን ያደረሱ የሽብር ተግባር ላይ የተሳተፉ ሰዎችስ የመታሰር ጉዳይም ተነስተው ነበር? እነዚህ አዎ ድርጊቱን የፈጸሙ ወንጀለኞቹም ጉዳይ ተነስተው ነበር። ምን አለ እዛ ላይ? እዚያ ላይ ያው ቀስ በቀስ እንይዛለን ብዙም አይደለም ምናምን የሚል ነው። እዚያ ላይ አልጀፈረበትም እንትን ለመያዝም ፍላጎት የለውም። ሌላ ምን አዲስ ነገር አለ? ሌላ ከዛ ወዲህ የተከሰተ ምን ያለ ነገር እንደዚህ በአካባቢያችሁ ያለ ነገር ምን አለ? ያው አዲስ ነገር የለም፣ ግን ያው በህብረተሰቡ ዘንድ አንዳንዶች ትልልቆች እንደው ብንታረቅ ምናምን የሚል ነገር አለ። ትንሽ ደግሞ ገና ነው ገና እንደውም እንድንማለን ምናምን የሚል ነገር እንደዚህ ነው እንደ ፉከራ እንጂ አዲስ ነገር የለም። አሁን እንዴት ነው የምትኖሩት? በምን ሁኔታ ነው ያላችሁት እናንተ? እነዚህ የተጎዱ የተዘረፉ ንብረታቸው የወደመባቸው ሰዎች በምን ሁኔታ ላይ ነው ያሉት? የምንኖረው አሁን የተጎዱ የተዘረፉ ሰዎች ቁጭ ብለው ነው ያሉ። ምንም ነገር አንድ እንቅስቃሴ ነገር የለም። ምክንያቱም በጣም ስለተዘረፉ ምንም ነገር መስራት የማይችሉበት ደረጃ ላይ ስለሆኑ አንድም ነገር እንቅስቃሴ የለም። ያው አንዳንድ ያልተጎዱ ትንሽ ትንሽ ጉዳት ትንሽ ትንሽ የሆኑ ከፍተው ጀምረዋል ስራ። እነዚያ በጣም የተጎዱት ምንም አይነት ስራም አልጀመሩም፣ እንቅስቃሴም የለም። ያው ዝም ብለው ቁጭ ነው። ይሄ ግብር ክፈሉ ተብሏል ደግሞ አለ እንደሱ አይነት ነገር ሰምተን ነበረ። አዎ የተዘረፉትንም አዎ ግብር ያው ያጠናሉ። አንዳንድ የሚያጠንካባቸው ካሉ የሚባል ነገር አለ ይባላለሁ። የተከበራችሁ አድማጮቻችን፣ ሞጣ ዛሬም ለሙስሊሞች በጣም ጨለማ ናት። ሙስሊም ህጻናት ወደ ትምህርት ገበታቸው አልተመለሱም። አባቶች በዚያች ምሽት ዘግተውት የወጡት ሱቃቸው፣ ካፍቴሪያቸው፣ ጸጉር ቤታቸው፣ ሱቃቸው፣ ሱፐርማርኬታቸውና የተለያዩ የንግድ ቦታቸው እንዳልነበሩ ሆነው ቤት መዋል ከጀመሩ ያሊያም የተቃጠሉትና የተዘረፉት ድርጅቶቻቸው በር ላይ ተቀምጠው እንዲውሉ ተፈርዶባቸዋል። የወደሙት የሙስሊም መስጂዶችም እንደዚሁ እንደተቃጠሉ አሉ። ሙስሊም እናቶች ልጆቻቸውን የሚመግቡበት ጥሪት ከቀን ወደ ቀን እየተመናመነ ነው። ሰርተው የማይጠግቡት በንግድ ችሎታቸው ሞጣን ሞጣ ያደረጉት ወንድሞችና አባቶች አቅመቢስ ሆነው ወሽመጣቸው ተቆርጦ ተዋርደውና በእጅጉ ተገፍተው በገዛ አገራቸው ባይተዋር ሆነዋል። ዘራፊዎቹ፣ አቃጣዮቹና ኢስላም ጠል የሆነ አስተሳሰብ ያላቸው ወንጀለኞች ዛሬም ፀሐያቸው አልጠለቀም።
ከላይ የሞጣው ወንድም እንዳለው እንዲያውም ሌላ ዙር ሽብር እንዳላቸው የተናገሯቸው ነው። የነግድ ስፍራዎች እንደሆኑ አንድ ይወድመዋል። አሁን ይቀረው በሞጣ የሙስሊሞችን መኖሪያ ቤት ማውደም ነው። ምናልባትም የሚፎክሩትና ነውጠኞቹ ከህግ በላይ ሆነው ህግም ስልጣንም ራሳቸው ነው የሚፎክሩት ለዚህ ይሆናል። ይሄ አማራዊ እስላም ጠልነት በወጉ በዚህ ወቅት መፍትሄ ካልተጀለተና ባቃጥሎና ውድሞን እንገነባለን ባዶ ትርክት የትም እንደማያደርስ ለሀገርም ለወገንም እንደማይበጅና ትርፍ እንደሌለው ኃላፊነት የሚሰማቸው ወገኖች በጅጉ ሊያስቡበት ይገባል። ለዛሬ በዚያ በቃን። በሌላ ጊዜ በሌላ ዝግጅት እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ አድማጮቻችን በዝግጅታችን እንደተደስታችሁ ተስፋ እናደርጋለን። በቀጣይነት የሬዲዮ ነጃሽ ተባባሪ አዘጋጅ በመሆን የሚታወቀውና ለብዙ ጊዜያት በሬዲዮ ነጃሽ የተለያዩ ጽሑፎችን በማቅረብ የሚታወቀው ኡስታዝ ሐሰን መሐመድ ሙአዝ ኢብኑ ጀበል በሚርስ አንድ ጽሑፍ አዘጋጅቶልናል እንደሚከተለው ያቀርብላችኋል። ساعة تسلم